በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ 228ኛ ፈተና ገጠመኝን ይዤላችሁ መጥቻለሁ። መልካም ቆይታ። አሁን እንግዲህ በእያንዳንዱ ገጠመኝ ውስጥ ብዙ ትምህርት እየተማራችሁ እንደሆነ ተስፋ አደርጋለሁ። በባለፈው በ227ኛ ላይ በጣም ብዙ አካራዮችና ተከራዮች በኮሜንት ላይ የጻፋችኋላችሁ፣ እንዲሁም ደግሞ በቴሌግራም ላይ በተለይ ሁለት እናቶች ደውለው እንደው ልጄ ቤቴ ውስጥ ያለውን ነገር ነው ዝርግፍ ያረከዋሉኝ እና አዎ የብዙዎቻችን ታሪክ ተመሳሳይ ስለሆነ ነው እንጂ የተለየ ታሪክ ኖሮት አይደለም፣ አብዛኞቻችሁ በዚህ ነገር ተሳስረናል ብዬ አስረድቻቸው የእሳቸውንም ተሞክሮ ነግረውኝ ተለያይተናል። እጅግ በጣም ብዙ ነገሮች አሉ፣ ጸበል እየረጩ በጣም ብዙ ነገር አድርገዋል እና ደስ ይላል። ግን ደግሞ አሁን ዛሬ በርዕሱ ላይ እንዳያችሁት ካሼሪዋ የማን ትሁን? የዛኛው ሆቴል ወይስ የዚኛው ሆቴል? በጣም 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 ውክብ ያለ ግራ የሚያጋባ ህይወት የኖረች ቆንጆ፣ ጥርሷ ሲያምር አቤት፣ መልኳ ሲያምር፣ ጸጉሯ፣ ሁሉ ነገሯ ቆንጆ ነች። ግን ሌላዋን ለወንዶች የምትቸረችር በፈገግታዋ የምትኖር ከሚከፈላት ከካሼርነት ገንዘብ 7 እጥፍ በላይ ገለዋን ሸጣ የምታገኘው ገንዘብ ስላለ ነው ካሼሪያነት የመዘገበችው። አንደኛዋን እዛው በባንኮኒ ተደግፋ እንዳትሰራ ሌላ ችግሮች ይመጣሉ። ምክንያቱም ባር ኤንድ ሬስቶራንት ነው። ባር ከሆነ ማታ ብቻ ነው የሚሰራው፣ ሬስቶራንት ከሆነ ደግሞ ቀን ሙሉ ቀን ምግብ ይሰራል። ስለዚህ ይቺ ልጅ ቀን ሙሉ ያገኘቻቸው ወንዶች ማታ ደግሞ ታስተናግዳቸዋለች የሚል አይነት አካሄድ ነው እንግዲህ ያለው። ታሪኩ እጅግ በጣም እኔንም ገርሞኛል። ሊጠናቀቅ ትንሽ ሲቀረው ነው የራሴ እዛ ገጠመኝ ውስጥ እንዲሳተፍና እንድቀላቀል የተጠራሁት። ግን ይህ ታሪክ ደግሞ ወደ እናንተ እንዲቀርብ ምክንያት የሆናችሁት እናንተው ራሳችሁ ትምህርቱን የምታዳምጡ ጎረቤት፣ ጓደኛ፣ እህት፣ ወንድም ስለመከራችኋቸው ነው እና ይሄ ምክር ደግሞ እዚህ ደረጃ ገጠመኝ ሆኖ እንዲቀረጽ እዚህ ደረጃ ድረስ እንዲመጣ አድርጎታል ማለት ነው። ካሼሪዋ የተቀጠረችበት ሆቴል ትልቁ ሆቴል ይባላል። ከጎናቸው ደግሞ ያው ተመሳሳይ ደረጃ ቢኖራቸውም ትንሹ ሆቴል ብለን እንለየው፣ ትንሽ ባይሆንም ግን ትልቁ ሆቴል ተብሎ ስለተከፋፈለና ወይም ደግሞ በግራና በቀኝ እየተባለም መጥራት ይቻላል እና በቀኝ በኩል ያለው እሷ የተቀጠረችበት ሆቴል ወይም ባር ኤንድ ሬስቶራንት ነው። ከጎን ደግሞ በግራ በኩል ደግሞ ሌላ ሬስቶራንት አለ እና እሷ ያለችበት ሆቴል የሚመጡት ሰዎች በሙሉ ገብተው እሷን ሰላም ሳይሏት፣ በትከሻ ሳይገጯት፣ ወይ ጉንጯን ሳይስሟት፣ ወይም እንደዚህ በቃላል ሊያራዳ ቀውጥ የሆነ ሰፈር ላይ ያሉ ሴቶች የሁሉም ወንዶች ናቸው እስኪባል እስኪያስበስል ድረስ እና በዛ አይነት ሁኔታ የምትፈለግ ልጅ ነች እና ወንዶች እዛ ሲገቡ እንዴት ነሽ ሰላም ነሽ ምናምን ብለው ሁሉም ሰላም ብለዋት ነው የሚገቡት። እየበሉ ሁሉ እንብላ ምናምን ብሎ አይተዋት የማያውቁ ሁሉ ይጋብዟታል እና በጣም የሚያምር ፈገግታ፣ የሚያምር ጥርስ፣ በቃ የሆነ ውበት እግዚአብሔር ደፍቶባታል። ግን ያንን የመሰለ ማንነት ይዛ እዛ ቦታ ላይ መገኘቷ ደግሞ በጣም ያሳዝናል። በእውነት በጣም ነው የሚያሳዝነው። ለጊዜው ብዙ ገንዘብ ሰርታበት ወይም ነግዳበት ወይም ደግሞ ገላዋን ሸጣ ብዙ ሀብት አግኝታበት ሊሆን ይችላል። ግን ደግሞ ገንዘብ እንደማያድን ማሳያም ነው ይሄ ገጠመኝ እና እቺ ልጅ የምታገኘውን ገንዘብ ትበላበታለች፣ ትጠጣበታለች፣ ትለብስበታለች፣ ታጌጣለች፣ ትጋብዛለች፣ ትዝናናበታለች። ከዛ በኋላ ያልቃል። በወሩ የለም ያ ገንዘብ። በቀን በቀን የምትቀበላቸው ቲፖች እና ገንዘቦች ካሼር ሆና ቲፕ እሷ ጋር ነው የሚመጣው። ያስተናገዱ አስተናጋጆች ቲፕ አይሰጣቸውም፣ እሷ ነች በቃ። እና አንዳንዴ ያሳዝኗታል፣ አስተናጋጆች ያሳዝኗትና ይሄ እኮ የእናንተ ብር ነው ብላ 100 ብሩን 10 ብር ታከፋፍላቸዋለች፣ ወይም ላስተናገደችው 50 ብር እንደዚህ የመስጠት ባህሪ ያላት እና ይወዷታል። ሁሉም አስተናጋጆች በጣም ነው የሚወዷት። ምቀኛ የሆነባት የለም፣ የሚጠላት የለም። በምታደርገው ነገርም ደግሞ ተንኮል የሚያስብባትም የለም። የሆቴሉ ባለቤት በጣም ነው የሚወዳት። የሚወዳት ስላችሁ እሷ በመኖሯ ነው ይሄ ከስተመር ወይም ደግሞ ደንበኛ የሚመላለሰው ብሎ ነው የሚያስበው። እና አስተናጋጆች ምን ልታዘዝ ብሎ ሲመጡ
እሷን ጥሪልን ነው የሚሏት። እሷ ስራ ላይ ሂሳብ ላይ ነች በጊዜ እስክትጨርስ ጠብቃለሁ የሚባል ነገርም አለ አንዳንዴ፣ የሚያውቋት በጣም የሚያውቋት ከሆኑ። ከዛ ቤት ጋሼ የምንታዘዝ ምናምን ብላ እያሾፈች እንዴት ናችሁ ሰላም ናችሁ፣ ይህ የምትከታተሉት ፕሮግራም ምናምን እንደሚባለው አላ እንደምትቀልሉት ልክ እንደዛ በሙድ ነው የምትገባባቸው። እና ምን ምን አለ ሲሏት የከንፈር ጥብስ አለ፣ የታፋ ጥብስ አለ፣ የቀቢስ ጥብስ አለ ምናምን ብላ ራሷን ትሸጣለች እያንዳንዱ ሰውነቷ። እና ከዛ ደግሞ የምላስ ጥብስ አለ ትላለች። አይ ለዛሬ የምላስ ጥብስ ይሻለኛል ካለ እየጋበዛት ምንድን ነው የሚያደርገው ማለት ነው። እየተጫወቱ ታወራለታለች፣ ይጫወታሉ። ሂሳብ የሚከፍሉት ራሱ ከስተመሮች እሷ ጋር መጥተው ነው፣ እዛ ጋር መጥተው ይከፍላሉ። ማንም አይቆጣትም፣ ሰውየው ራሱ አይቆጣትም። መጣ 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 ከተባለ እሷ ከቦታው አትነሳም። እንደምትፈለግ ታውቃለች፣ እንደተወደደችና ምንም ችግር እንደሌለው ነው የምትረዳው ራሷ። እና የምላስ ጥብስ ከተባለ ቁጭ ብላ አውርታ ተሳስቃ ምን ብላ አሽካክታ ምን ብላ እየተመገቡ ያሉ ሰዎች እየጠጡ ያሉ ሰዎች ሁሉ ዞር ብሎ እያዩ እሷን የሆነ አትራክት ለማድረግ የምትሞክራቸው ነገሮች አሉና፣ የቀሚስ ጥብስ ከተባለ አዳር ነው፣ የታፋ ጥብስ ከተባለ እንግዲህ ቅርታ ለመናገሩ ሾርት ነው። ያወጣቻቸው ስሞች ናቸው ለራሷ። እና እነዚህን ነገሮች ከፋፍላ ለሚመጡት ሰዎች ራሷን ትነግርና ማታ የትኛው ወንድ እንደሚመጣ፣ ግማሽ ሌሊት የትኛው ወንድ፣ ከግማሽ ሌሊት በኋላ የትኛው ወንድ ጋር እንደምትስተናገር ሁሉ የታወቀ ነው። ቢራ አትከለከልም፣ በነፃ ነው የምጠጣው። የቤቱ ምንድናት ቢዝነስ ናት። ሰውየው የቤቱ ባለቤት ምን እንዳደረገባት ቀስ ብዬ እመጣለሁ። እና ይሄ ነው ዋናው እዚህ ሆቴል ውስጥ ያለው የሚታየው ድባብ ማለት ነው። ከዛ ጎን ለጎን ግን እየመጣ እዛ ቦታ ላይ የሚጠጣ ጠንቋይ አለ። ጠንቋይ ሲባል እናንተ ከቤት ውስጥ የማይወጣ መጋረጃ ከልሎ እንደዚህ የሆነ ነገር አድርጎ ሰንበት ተማሪ እንደሚሰራው ድራማ አይነት ነገር ወይም ደግሞ የሆነ ፊልም ላይ እንደምታዩት ብቻ አይደለም። ጠንቋይ በጣም ዘመናዊ ሆኖ በየቦታው እየሄደ በግብረ አበሮቹ ተከቦ ምናምን ይጠጣል ከፈቀደለት። በተለይ ወሰንገላ ከሆነ እንትኑ ዛሩ ላይ ያለው የጠንቋዩ ዛር ወሰንገላ ከሆነ ወጥቶ ይጠጣል። ወጥቶ በቃ እንደፈለገ መሆን ይችላል። እነ አዳልሞቴ፣ እነ ጠቋር፣ ሌሎቹም እነ ታዬ ከራማ፣ እነ ሻምበሶ ምናምን የሆኑ የነገሱበት ሰው ከሆነ ደግሞ ያው እንደየመንፈሱ ቁጣ ነው። ከቤት አትወጣ ካለው ከቤት አትወጣም ነው። ወጥተህ እንደፈለግ ዝለል፣ ጨፍር፣ ፈለግከውን አታረምስ ደግሞ ብሎ የሚያዛቸው ሰዓት አለ መንፈሱ። እና ያ ጠንቋይ እዛ ሆቴል መጥቶ አይቷት ጠንቋይ መሆኑን ሳታቅ ከእሱ ጋር ከአንድም አራት አምስት ጊዜ ተኝታለች ማለት ነው። እና ባለሀብት መስሏታል አጅበውት ሲመጡ። ለካ ያ ጠንቋይ የዛ ሆቴል ቢዝነስ ነው ወይም የዛ ሆቴል ሀብት ነው ማለት ይቻላል። ሰውየው የሆቴሉ ባለቤት እዛ ሲመጣ ሰውየው ውስኪ አምጡ እንትን አምጡ ምናምን ብሎ ያዛልና፣ ይህ ሰውዬ ምን ስለሆነ ነው እንደዚህ የሚለው? አይ ሀብታም ስለሆነ ነው፣ ሀብታም ስለሆነ ነው። አታውቅም እሷ፣ ማንም ሰው አያውቅም ያንን። እና ሀብታም ስለሆነ ነው ታ እንደዛ ኮረማን ጠብሰዋለሁ ብላ ሄዳ ተጫውታ ከሱ ጋር ምናምን ምናምን በቃ እንትን ብላለች። እና ለካ የሆቴሉ ባለቤት ይቺ ልጅ የቤትህ ድምቀት ናት፣ ግንባሯ የበሬ ምንድን የሚባለው የድል ግንባር አላት፣ እና እሷ ላይ የሆነ ነገር ልስራልህና ችግር የለውም ቤትህ ይሞቃል ብሎት ያን የገባች በገባችበት ወራት አካባቢ ላይ ተሰርቶባታል። እና ልጅቷ ከዚህ ጊዜ በኋላ ነው እንግዲህ የሆቴሉ ምርጥ ቢዝነስ፣ ባንክ የሚገባው ገንዘብ በሙሉ የእሷ እድል እንደሆነ ያስታውቃል። ነው ደግሞ ግን እሷ አልተረዳችም። አቤት ይች ልጅ ከዚህ ቤት የወጣች ጊዜ ሰውየው ምን እንደሚሆን እየተባለ ሁሉ ይባል ነበር። እና ከሰራች ከአንድ ዓመት ከምናምን በኋላ አንድ ዓመት ከሶስት ወር ከአራት ወር ከሰራች በኋላ ከጎን ያለው የሆቴል ባለቤት ጥያቄ አስነሳ። እንዴት ነው እዚህ ቤት ውስጥ ሰዎች የሚመጡት? ጥብስ ለመብላት መጥተው የሴት ጥብስ በልተው ነው የሚሄዱት። እና ምንድን ነው ሴቶችም እዛ ቤት ውስጥ እንዳሉ ይነገራል ሲባል ካሼሪ ዋለች ተባለ። እንዴ ካሼሪ ደግሞ ከወንበሯ ትነሳለች እንደ ሲባል፣ ኧረ እዛ ቤት ያለችው ካሼሪ እኮ ባርሌዲም ናት፣ ቀንቀን ያጠመደችውን ማታ ማታ የምታስተናግድ ነች ምናምን ተብሎ ሲነገረው እፈልጋታለሁ፣ ይች ልጅ ታስፈልገኛለች አለ። ይገርማል። እና ምንድን ነው እድሏ ተብሎ ደብተራ ጠርቶ ሲጠይቅ ጠንቋይ ደህና አድርጎ አግኝቷታል። ጠንቋዩ ድሮ ደብተራ ነበረ እንደኛ ነበረ ብሎ ደብተራው ይነግረዋል። በግራ በኩል ያለው ሆቴል ለዚህ በደብተራ አስጠንቁሎ ማለት ያው ደብተራ ጠንቋይ ነው፣ ሌላ ነገር የለውም። ግን ምን አለው ድሮ ደብተራ ነበረ ሲያፈርስ ድቁናውን ምናምን አፍርሶ ወደ አንደኛው ወደ ኮከብ ቆጠራውና ወደ ስርመሽ ቀጠል በታችነቱ ሲገባ ደግሞ በዛው ጀመረው መጠንቆሉን እና
የቤተሰብ ወይ እናት ያባቱን ዛር ብቻ እየተንከባከበ ጥበቡን ትቶት ነው የሚኖረው። ግን ከድብትርናው ይልቅ የቤተሰቦቹ ካራማዎችና ዛሮች እጅግ በጣም ይጠቅሙታልና በዛ ነው የሚሰራው ብሎ ነገረው ለሆቴሉ ባለቤት። ስለዚህ ምንድን ነው ታዲያ ልጅቷ ላይ ተደግሞባታል። እድሏን በእድሏ ነው የሚኖረው። አካውንት ውስጥ ያለው ገንዘብ በሙሉ የልጅቷ እድል ነው። እሷ ከመምጣቷ በፊት ምንም ብር እንዳልነበረው ይታየኛል ተብሎ ይሄ እድል የተነበበው ደግሞ ከዛ ሆቴል ምግብ መጥቶ ነው። የሚገርማችሁ ከዛ ከቀኝ በኩል ካለው ልጅቷ ካለችበት ሆቴል ምግብ መጥቶ እስቲ በእናትሽ ይሄን እንብላ ምናምን ብሎ አንዱ ሁሉም ይወድሻል፣ እኔም ብቀርብሽ ደስ ይልሻል፣ ይቀር ይልሻል አላት። ችግር የለውም ሙድ አሪፍ ከሆነ እንቀጥላለን አለችው። ከዛ ምግብ አዝ አንድ ላጎርስሽ ብሎ አጎረሳት። እኔ የራስሽ ጉረሻ አላት። ልትጎርስ ስል ከእጇ ላይ ቀማት። እንግዲህ አገባቡ መንፈሱ ከእጇ ላይ ቀማትና ምንድን ሆንክ ነው ስትለው ጊዜ በቃ እኔ ደስ ይለኛል እንግባባ ብዬ እኮ ነው ባህሪ እንድታቂ ነው አላት። አንተ ደግሞ ወጣ ያለ ነው ብላ ከእጇ የቀማትን ቁጭ አደረገውና ከዛ ምን አደረገ? ሌላ እንጀራ አንስቶ አጎረሳት። የቀማትን አስቀምጠው ማለት ነው። እድሏን የተወሰደ እሷ ላይ የተሰራውን ነገር መለሰው። ከዛ እንዲያውም ዛሬ እኔ ቸኩያለሁ፣ እኔ እስቲ በእናትሽ በፌስታ ላድርግልኝ ይህ ምግብ አለና ይቺ ሊጎርሳት ያላትን ምግብ በእጁ ይዟት፣ እሷ ከእሷ እጅ የቀማትን እኮ ነው በእጁ ይዟት፣ ያኛውን በፌስታል ውስጥ አድርገችለት ያስከሆኑ ስትለው ጊዜ ምንጭ ቆይቆልና ቁጭ አረገው ከላይ እንዲለይለት ፈልጎ እኮ ነው። የሚገርማችሁ እሷን ይዞ ወደዛኛው ቤት ገባ። ይሄ ሁሉ ነገር ማንም ሰው አያውቅም ነበር። መቼ እንደታወቀ በኋላ ስትሰሙ ይገርማችኋል። እና እዛ ይዞ ሄደ። በዛ ምግብ ነው የተጠነቆለው ማለት ነው። በዛ ምግብ ተጠነቆለ። ይገርማል በጣም ሰይጣን የዚህን ያክል ከሰው ተማረ። ሰው ነው እኮ ያስተማረው አይገር። አሁን ሰይጣን ነው ያስተማረው ሰውን? ሰው ነው ሰይጣንን ያስተማረው? ሰይጣን ሰውን ወይስ ሰው ሰይጣን? ምን ትሉታላችሁ? ይሄን እና እቺ ልጅ እዛ ቤት ውስጥ ምን ትሰራ እንደነበረ ምናምን ታወቀ። በቃ በአጠቃላይና ምን ይሻላል ሲባል ልጅቷን እፈልጋታለሁ ሲል ችግር የለውም አመጣልሃለሁ፣ ምን ታደርጋታለህ ተባለ። እስቲ አንድ ሁለት ቀን ታገሰኝ አለ። ከዛ ደውሎለት ትምጣና እኔ አንድ የሆነ ድድ ማውቀሪያ ጥላሸት ታዘጋጅቻለሁ፣ ድዷን ትወቀር፣ አንተ ጋር ትቀጠርና ድዷን ትወቀር ተባለ። አይ እኔ ጋር መታ ከተወቀረችማ ጥቅም የለም፣ እዛ ሆና ትወቀር እንጂ ተባለ። እና እሺ ተብሎ ባለችበት ቦታ ሆነች። አንዷን አስተናጋጅ ከአንዷ ዘመድ ጋር ተመሳጥራ ምን ብላ ሊያገናኟት ፈልገው ነበር፣ አስበው ነበረ። ግን አስተናጋጆች ሙሉ ከእሷ ጋር ፒስ መሆኑን ሲያውቁ አንዲት ሴት ተልካ፣ ወይኔ በስመ አብ ጥርስሽ ሲያምር በጣም ደስ የምትይው። እኔ የሚገርምሽ ወንዶች ብቻ ናቸው ደስ ያለሽ የሚሉ እንጂ ሴቶች ቅናተኞች ናቸው። ታንኪው አመሰግናለሁ ስታ ጊዜ በእናትሽ ነይ እንብላ አብረን አለቻት። እሺ ብለው አብረው በሉ። ይህን መሰለ ጥርስሽን ግን ካልተነቀስሽው እኮ ጥሩ አይደለም፣ ለመንፈስ ለቡዳ ያጋልጥሻል እና ተነቀሹ። እኔ እንዲያውም የምትነቀስ ሴትዮ አውቃለሁ አለቻት። እውነት? አዎ፣ እንዲያውም ሴትዮ የለችም፣ ባለቤቷ ይነቀሳል። ጎበዝ ነው፣ በጣም ጎበዝ ነው። እዛም ችግር የለውም ሄጄ እነቀሳለሁ፣ ብነቀስ ያምርብኛል ያለች ጥርሷ እንደዚህ እያየች ምን እያለች፣ በእውነት ከተነቀሹ ያምርብሻል አለቻት። እሺ ብላ ሄደች። ተቀጣጥረው ምናምን ሄደች። በቃ ሄዳ ተነቀሰች። ቀጥታ በማግስቱ ስትመጣ ወዴት ከተነቀሰች በኋላ ወዴት የገባችው? እዛኛው ሰውዬ ቤት ሄዳ ቁጭ የት ነው ልጅ ሄደች ኋላ ምንድነው ቀረች ጠፋች እየተባለ ሲባል አልታወቀም። ማንም ሰው ሁሉ አልገባውም። አንድ ሰው ነው እናንተ ይችል የመሰለች ልጅ አባራችሁ እዛ ቤት ታስገባላችሁ ሲል ከሶስት ቀን በኋላ እንዴ የት ነች ያለችው? እዛ ቤት እኮ ነች ያለችው። ምን ታደርጋለች እንዴ? እዛ እኮ ሂሳብ እየቆረጠች ነው። እኔ እኮ ድንገት ከሆኑ ሰዎች ጋር ስንገባ ልናወራ ስንገባ እኔ ሰዎቹ ስለገቡ ነው የገባሁት እንጂ ቤቴ ደንበኛ የዚህ ነው አለ። ግን ስለገቡ አብሬ ስገባ እጅ ትዛ ቁጭ አለች። እንዴት ነሽ ማምሳ ጊዜ ሰላም ነው ምናምን ብላ እዛ ደግሞ እንደገና እንዴት እዚህ ገባሽ? አይ በቃ እዚህ ሰውየው አልተመቸኝም እዛ በቃ ምንም ደስ አይልም እዚህ መጣሁኝ ብላ ግግም አለች አለ። እና ሄደው ሲያዩት ምን ነው ሁሉም ሰዎች እንደሚያውቋት ከሆቴሉ ባለቤት በስተቀር ማለት ነው። ምን ነው ምን ሆነሽ ነው? አይ በቃ ነው እዚህ የሚሻለኝ አልፈልግም። ታዲያ እንደዚህ ይደረጋል እንዴ? በቃ አልፈለኩም። ግግም ሌላ ድርቅ አለች። እና ይሄማ ሌላ ነገር ነው ተብሎ ስለ ሰውየው ተነገረው። እድሌን የወሰደብኝ አውቋል ተባለ። ከዛ አሁንም ጠንቋይ ጋር ሲያስጠነቁል ይሄ ሰውዬ ማለት ነው ሲያስጠነቁል ደብተራውን አናግረው ተባለ። ደብተራውን ያንን የጠነቆለው ደብተራ ሲያናግረው ስንት ከፈለ? 100,000 ብር ከፍሎኝ ነው ልጅቷን ከአንተ ቤት እንድወስድ ያደረገኝ። እኔ 400,000 ብር ከፍላለሁ ልጅቷን ስጠኝ
ገባችሁ አይደል? 400 ሺህ ብር እከፍላለሁ መልሶ ሊወስዳት ማለት ነው። ከዛ 400 ሺህ ብር ጥሩ ነው ደስ ይለኛል። ምንድነው ማረግልሃለሁ? እንግዲህ ይሄ ሁሉ የሆነው መቼ ነው? ከዛ ቤት ከገባች ከአንድ ከ6 ወር ምናምን በኋላ ማለት በቃ ተናዶ ሰውየው ደና ሰው የሚጠነቅሉልኝ ሰው እስከማገኝ ድረስ ብሎ ተናዶ ማለት ነው። ሲያስጠይቅ ሲሄድ አይ ራሱን ያቺ ዲጂታል የጎተታትን ደብተራውን በብር ከበድ ባለ ብር አምጣል መልስልኝ ባለው ይሰጣሃላል። እንደተባለውም ሰውየው እሺ ችግር የለውም ማለት አሁን ይቺ አስተናጋጭ አንዴዚህ አንዴዛ እያለች ነው ማለት ነው። የትኛው ሆቴል ቢዝነስ እንደሆነች እናንተ ልትገምቱ ትችላላችሁ። የራሷም አይደለችም፣ የዛኛውም አይደለችም፣ የዚህም አይደለችም፣ የእግዚአብሔርም አይደለችም፣ የሰይጣንም አይደለችም። እና አንዳንድ ጊዜ ዝም ብለን መሀል ሰፋሪ የሆነ የምንቀርበት ጊዜ አለ። ዝም ብለን ከንቱ ሆነን የቀረንበት ጊዜ አለ። እና ውበት ረጋፊ ነው፣ ከንቱ ነው። ለክርስቶስ ነበር መሆን የነበረበት። እንደ እናታችን እንደ ቅድስት አርሴማ ውበቴ ክርስቶስ ነው፣ ሙሽራዬ ክርስቶስ ነው ብላ ከድርጣድስ አምልጣለች። እና ድጋሚ መተት ተመተተ። ድጋሚ መተት ሲመተት ግን ተመልሳ እንድትመጣ ሲደረግ ግን በአራት መቶ ሺህ ብር መሆኑ ካልቀረ ልጅቷ አንደኛዋን መታ እንዳትመለስ ድጋሚ በሌላ በአምስት መቶ ሺህ ብር በምናምን ምናምን አደርጋለሁ ቢል አንተንም ልጅቷንም ነው የማጠፋችሁ ብሎ ደብተራን ሁሉ እስከ ማስፈራራት ደረሰ። እንዴ ልጅቷን ማምጣት የምችል ከሆነ አንተንም እኮ መግደል እችላለሁ፣ አንተንም ደግሞ ማሳበድ እችላለሁ፣ እንዴት ደብተራን ታስፈራራለህ ሲለው፣ አይ እኔ ነገር ጠንቋይ ማስፈራራት በለመደው አፌ እኮ ነው አለ። አንታችሁ ከሆነ አንዳንድ ፊልሞች ላይ አንዳንድ ድራማዎች ላይ ጠንቁልልኝ ስራልኝ ይሉታል። ከዛ አልሰራ ካለ መቶ ጠንቋዩን በሽጉጥ ወይ በጠመንጃ ይገሉታል። ወይም ደግሞ ይሄ ነገር ባይሳካ ውርድ ከራሴ በሬን በልተህ ምናምን ብለው አንዳንድ የገጠር ባለሀብቶችና አንዳንድ ሰዎች ጠንቋዩን ራሱ አስፈራርተው የሚሄዱ አሉ። በሚጠነቁልበት መጠንቋያው ራሳቸውን ሊገላቸው እንደሚችል እንኳን ረስተውታል። እና እኔ እኮ ደብተራ ነኝ፣ እኔ እኮ ጥበበኛ ነኝ፣ አንተ ራስህ እኔን ለምንህ መተህ እንደገና እኔ ታስፈራረኛለህ እንዴ? ጥቅም ካገኘውኝ ይቀጥላለሁ። የምትፈልግ ከሆነ ጠቅም ባለ ገንዘብ ስራ። አይ ካልክ ግን በቃ ልጅቷ ከዚህ በኋላ ልጅቷ መልስልኝ ብለህ እኔ መልሼልሃለሁ። መልሶ ደግሞ ከወሰዳት እኔ የለሁበትም፣ እኔም አልመጣም ወደ እናንተ ብሎ ከደብተራው ጋር ተነጋግረው ልጅቷ ተመለሰች። ስትመለስ ግን ሁሉም አስተናጋጆች አዘኑላት። ይህ ያንቺ ልጅ እንደው ምን ይሻል? እኔ እኮ በቃ ጋሽዬ አላስችል ብለውኝ እኮ ለምነውኝ፣ እንደው ግድ የለሽ ምን ይሻልሻለሁ ብለውኝ በቃ ለእሳቸው ብዬ ነው የመጣሁት። መጀመሪያም እኮ የማውቀው እሳቸውን ነው ብላ ተመለሰች ማለት ነው። በምን ሰበብ ነው ግን ታዲያ ለጋሽዬ ብዬ ነው? መተት እኮ እንደገባባት በመስተፋቅር እንደሆነ አታውቅም፣ ወይም ደግሞ በተለያዩ ነገሮች እንደሆነ አታውቅም። በዛ አጋጣሚ ከስተመር ምን መሰላቸው? ይሄ ሆቴል ማለት ያ ሆቴል ነው፣ ያ ሆቴል ማለት ይሄ ነው እስኪመስላቸው ድረስ አንድ እስኪመስላቸው ድረስ እንዴ ደግሞ እዚህ መጣሽ እንዴ ምን አይ እዛ ነሽ ብለን ስንሄድ እዛ የለችም እዛ ገብታለች አሉን። ምንድን ነው አንቺ ነገር አሏት። እና ወንዶቹ በጣም የሚገርማችሁ ነገር በተለይ ባር ሲሆን ማታ ሲሆን ማለት ነው፣ ቀን ሬስቶራንት አይደለ፣ ማታ ባር ሲሆን ልጅቷን የሆነ ነገር ነው የሚያረጋት። ትቀያየራለች፣ ባለባበስም በምንም ትቀያየራለች። እና ሁሉም ወንዶች ቅር አላቸው። እሷን አንዱ አናግሯት ከአንዱ ጋር ጉዳይ ፈጽማ ከሄደ በኋላ አንዱ ደግሞ ነይ ብሎ ደግሞ እንትን ይላት እና ማለት ቅር አይለውም ስላችሁ ምንድን ነው ሚስቱ አይደለችም ፍቅረኛውም አይደለችም፣ ግን አይደብረውም ወይ አቀፈውም እንዴ? እንዲህ ሲሉ እንደዚህ አይነት ስሜት ግን የሚያድርባቸው አንዳንድ ወጣቶች ምንድን ነው ይሄ ተይዘናል በማለዳ መያዝ። በነገራችን ላይ የነፍስ ውጋት የሚለው የኔ መጽሐፍ የመጀመሪያው ስሙ የነበረው ያወጣሁለት ከመምህር ግርማ መጽሐፍ ጋር እንዳይመሳሰልብኝ ነው እንጂ ተይዘናል የሚል ነበረ ርዕሱ። ተይዘናል ግን የእሳቸው በማለዳ መያዝ የሚል ስለሆነ እንዳይገናኝ ብዬ የነፍስ ውጋት ብዬ አወጣሁለት። እና ምንድን ነው እዛ ሆቴል ውስጥ መጥተው የሚመገቡ ሰዎች ተይዘዋል፣ ወይም ደግሞ አብዛኛው ሰው ተይዟል፣ ወይም ደግሞ ሁላችንም ተይዘናል ማለት ነው። በምን እንደተያዘን ማጥናት ያለብን እንጂ ያልተያዘ የለም። ሰባኪውም እንደው ነፍሳቸውን እንደው እግዚአብሔር አምላክ ከዚህ መንፈስ ያድናቸው፣ ያለፉት የሞቱትንም በህይወት ያሉትንም ከዚህ መንፈስ እንደው ይሰውራቸው እንጂ እንደው ተይዘዋል ለማለት መድፈር የሚያቅተኝ ጳጳሳትር ነው ማለት መድፈር የሚያቅተኝ ነው ያልኳችሁ። ይገባችኋል መቼም አይደለም። ያው ያደቆነ ሰይጣን ሳያቀስ ሳይቀርብ እንደሚባለው እግዚአብሔር መቼም ያትርፈንና ንጹሐንን ያስቀርልን። መናንያን አባቶቻችን፣ መነኮሳት አባቶቻችን፣ ንጹሐን ቆራቢያንን
እግዚአብሔር አምላክ በእነሱ በኩል ይማረን እንጂ በጣም አስቸጋሪ ነው። ግን ወንዶቹ እንዲህ ሆነው እዛ ቤት እንደገና ቀጠሉ ማለት ነው። እና ሰውየው ተናደደና እንዴት ለብር ብሎ ከኔ ይቀማኛል? 400 ብር ስለተከፈለው 400 ሺህ ብር ስለተከፈለው በፍጹም ብሎ በቃ ሌላ ጠንቋይ ጋር ሌላ ደብተራ ጋር ሄደና ትሙት ግደላት የሚል መንፈስ ይላክበታል። ከዛ ልጅቷ ከዛን ጊዜ ጀምሮ በሳምንት ውስጥ ታመመች። ተመልሳ ከመጣች በኋላ አመመኝ ምናምን እያልሽ መቅረት፣ አይዞሽ ችግር የለው እያለ ያሳክማታል። ትመጣና አንድ ሳምንት ሰርታ ትታመማለች እያለ የምትገባበት ጊዜ በጣም ስራ የምትገባበት ጊዜ እየቀነሰ ቤት የምትተኛበት ጊዜ እየባሰ የምትታከምበት ጊዜ እየበዛ ሲመጣ ያው ያላቸው አማራጭ ምንድን ነው? በቃ እረፍት አርጊ ማለት ነው። ግደላት የተባለው መንፈስ ያላደረጋት ነገር የለም። ሌባ ቦርሳዋን ለመቀማት ሞባይሏን ለመቀማት ብሎ በያዘው ሸንኮራ ሚሆን በያዘው አጠና ሚሆን በድንጋይ ሚሆን መቷት ዝርር ብላ ወድቃ ትነሳለች፣ ማለቴ ትድናለች ማለቴ ነው። ግን ተመታ ያው ትጎዳለች፣ ደሟ ይፈሳል። እንግዲህ ከብዙ ሙከራ ተደርጎባታል። ራሷን ለማጥፋት በገመድም በቢላም በማንኛውም በመርዝ በመጠጣትም ያልሞከረችው ነገር የለም። አልሞተችም፣ አለች በህይወት። እና ፍቅረኛም ሊያዝ ብላ አብረዋት ከሚያድሩ ከነበሩት ውስጥ በቃ ይበቃሻል፣ ይህን የመሰል መልክ ይዘሽ እዚህ አትልከስከሽ፣ ላግባሽ ብሎ ከማግባት በፊት እንሞዳሞድ የሚባል ነገር አለ። አንዳንድ አዲስ የመጣ ቋንቋ ነው። ምንድን ነው? እንተዋወቅ ወይም እንፈታ እባክሽ፣ እኔ ከአንቺ ጋር ስንት ጊዜ ተኝቻለሁ? ምንድነው ምን የምትይው? ይላታል። ኖ አይደለም፣ ባህሪህን ማጥናት አለብኝ። ሳጠጣ እኔ ስጠጣ ነው የማውቅህ። ኖርማል ስራ ቦታ ላይ፣ ሰፈር ውስጥ ከመጠጥ ውጭ ሆነ ማን እንደሆንክ ማወቅ እፈልጋለሁ ብላ ስትል ጊዜ ከመጠጥ ውጭ በቃ እንስሳ ነው ማለት ትችላላችሁ። በጣም ሲናገር ልቅ ነው፣ ሲመታ ጨካኝ ነው፣ ምናምን ብዙ ችግር ያለበት ሰው ነውና በላ አልፈልግም ስትለው አፍንጫዋን ብሎ አንገቷ ስር ስር እነዚህ ብትኗን በጥሶ ሊጥላት ነበር። በቃ ከባድ የሆነ ችግር ውስጥ ገብታ ነበር እና ለብቻዋ ወስዶ ለዚያውም መናፈሻ ምንድነው ዝም ጊዜ 6 ኪሎ እስከ ዚያ መድኃኔዓለም ቤተክርስቲያን አጠገብ ያለው መናፈሻ ምን ነበረ፣ ሐምሌ 19 እዛ እንዝናና ብሎ ይዟት ሄዶ ሊገላት ብላ አትክልተኞች ናቸው ያዳኗት። እና ይሄ ከዚህ ሰውም ተረፈች ዳነች ማለት ነው። ከዛ በቃ አይ አልወጣም ብላ ቤቷ ተኝታ በጣም ከባድ ህመም ውስጥ ነች ያለችው። ገንዘቧን የምትጨርሰው በምንድን ነው? ያጠራቀመችውን በህክምና ነው። አሁን ይሄን እንደ አንድ ደግሞ ያዙልኝ እና ወደ አስተናጋጆቹ ደግሞ እንምጣ። ሌላ ካሼር ተቀጥሯል። አስተናጋጆቹ ይወዷታል። አንዳንድ እየሄዱ ቤት ይጠይቋታል። እስቲ እንሂድና እንጠይቃት እያሉ ሄደው ጠይቀዋት ይመጣሉ። እና አንዱ አስተናጋጅ እቤቷ ሆና ወይኔ ዛሬ 8 ሰዓት ገቢ እኮ ነኝ ረፈደብኝ ምናምን ብላ እጭ እዛ ቤት ደው አሁንም ደግሞ ያንን ነገር አድርጎ ይሆን ትላለች። ምንድን ነው ይሏታል። ቡና እየጠጡ ነው እንግዲህ። ተከራይ ናት፣ አስተናጋጅ ናት፣ ግን በግቢ ውስጥ ሰብሰብ ብሎ ቡና መጠጣት ይወዳሉ። ከእነሱ መካከል ደግሞ የእኛን ትምህርት የሚያዳምጡ ተማሪዎችም አሉ። መቼም አንዳንዶቹ ቡና እየጠጡ ትምህርቱን ያዳምጣሉ፣ ግን ደግሞ ይሰግዳሉ፣ ይጸልያሉ። ጨርሶ ቡና መጠጣት ያላቆሙ ሰዎች አሉ። እኔ በዚህ በኩል ብዙም አልጨናነቅም። ለምን ቡና የሚጠጣበት ቡና እየተጠጣ የሚካደምበት ቤት ከሆነ ቡና መጠጣት ብታቆሙ ጥሩ ነው ብዬ ስላልኩኝ ነገሩን ቀለል አድርገው አይተውት ሊሆን ይችላል። እና በቃ ሰውየውም ይህንን ምግብ ውስጥ ጨምሩ፣ ይህን መጠጥ ውስጥ ጨምሩ እያለ የማይሰጠን ነገር የለም። በቃ ችግር ነው። በቃ ቤት ውስጥ ደግሞ ጠንቋይ ይመጣል። አንድ የሆነ ሰውዬ ባለሀብት ይመስል የነበረ ሰውዬ ብቻ እኔ ምንነቱ አልታየኝም፣ እሱ ሰውዬ በፌስታል ሲሰጠው አይቻለሁ። እሱ የሰጠው ነገር እንኩ ጨምሩ ብሎ ምግብ ውስጥ ጨምረን ሲጨምር አይቻለሁ አለች። ልጅቷ ምንድናት? አስተናጋጅም ናት፣ ወጥ ቤትም ሰርታለች። አሁን ወጥ ቤት ውስጥ የማትሰራበት ጊዜ አለ። ፔሬ ላይ በምትሆንበት ሰዓት ሙቀት ስለማይስማማት አስተናጋጅነት ይቀጥሯታል። እንግዲህ ገብቷችኋል አይደለም? እምቢ ያስቸግራታል። ጤንነቷ እንግዲህ የአንዳንድ ሰው ባህሪ ይለያያል እና ሽታው ያስጠላታል ምናምን፣ ልክ እንደ ነፍሰ ጡር ነው የሚያደርጋት። ስለዚህ አስተናጋጅ ሁኝ ተብላ ወደ ቤት ሻንሸኝሽን ብለው ስታስተናግር ይተዋታል። በዚህ የተነሳ ዛሬ አስተናጋጅ ነኝ እንጂ በቃ ዛሬ በጣም እኔ ምር ብሎኛል አለች። እና ምንድን ነው ጨምሩ የሚለው? እንቻ የሆነ ነገር ጨምሩ፣ የሆነ ድግምት ይሆናል፣ መተት ይሆናል እኮ ምን ይታወቃል፣ እዛ ቢዝነስ ሰዎች እንዲመጡ ምናምን ይሆናል እያሉ ሲያወሩ፣ ግድ የለሽም አንቺ ራስሽ ከዛ ሆቴል ምግብ የምትበይ ከሆነ ጸልይ፣ ስገጂ፣ ይህን ትምህርት አዳምጭ ምናምን ብላ ያቺን ቃል በመተንፈሷ እንደው ሰለቸኝ በማለቷ ብቻ ይነገራትና አምጪ ሞባይልሽን ብላ ሰብስክራይብ የኔ ሞባይል ላይ ማነው የኔን ዩቲዩብ ሞባይሏ ላይ ሰብስክራይብ ታደርግላትና ትሰጣታለች። እያዳመጥሽ ሂጂ ብላ
ያዳመጠች የ30 ደቂቃ ትምርት ያዳመጠች ስትገባ እናንተ እየሰሙህ የመጣሁት ትምርት የሚገርም ነው ብላብላ የሴቶች መቼም ታቃላችሁ ሞቅ ነው የሚያረጉት የሚገርም ነገር ሳገኙ ምንድነው ካስተናጋጆቹ ጋር ከስተመርስ ከሚመጣ ድረስ እንኪ ይሄን ክፈቺው ይሄን ስሚው ይሄን ይሄን ቁጥሪው ከዛ በማግስቱ አንቺ ይሄን ቁጥር አይሹ ይሄን ቁጥር አዳመጥሽ ይባባላሉ። አዎ ይገርማል። እንዴ ሰውዬ እኮ ችግር አለበት ማለት ነው የሆነ ነገር ማለ እያሉ ቀስ እያሉ ሲሉ እንዲልና ሲስቱካን እንጠይቃታሉ። ልጅቷን ነው ሲስቱካ ቢሏት ማለት ቆንጆዋ ልጅ ማለት ነው። ሄዱ ሲሄዱ የመምህር ምረታብን ትምህርት እያዳመጠች ያገኟትና ሳይ ደስ ይላል ከምን ወደው መምህር ጋር አገናኘሽን ምናምን እያሉ ቁጭ ብለው እኔ የምለው ይሄን ከከፈትሽ አይቀር የታመምሽው በሰውየው ነገርስ ቢሆን ምናምን ብሎ ጀምሯት እየከፈተች የምታዳምጠውን ባያዩት ኖሮ ግን ትዝ አይላቸውም ነበር። እግዚአብሔር ሲያገናኝ ደግሞ አሁን የከፈትኩት አለች እሷ ራሱ ሲገቡ ስብከት እያዳመጥሽ ነው ደስ ይላል ጥሩ ነው መነኩሴት ልትሆኝ ምናምን ሲሏት ጊዜ ኧረ ገና መክፈቴ ነው አለቻቸው። ያ ምንድነው መንፈስ ቅዱስ ያስከፈታት ርዕሱ እንዲነሳ የመናፍስ ሴራ እንዲታወቅ እንዲጋለጥ ምክንያት እና ስለ ሞት ነበር የሚያስተምረው። መቼም መምህር ምረታብ ስለ ሞት ያስተማረውን ትምህርት ብዙዎቻችሁ አትረሱትም። ሞት ምን ማለት እንደሆነ ቀልድ ጣል እያደረገ እንዲች የሚላት ነገር አለች አይደለም፣ ውርውር እያደረገ ቆንጆ አድርጎን ያስተማረው። እሱን እየሰማች ወደ ሞት እየተቃረበች እንደሆነ እያሰበች ነበር የምትሰማው። እና እኔ የምለው የታመምሽው ግን እኮ በጤናሽ አይደለም፣ ሰውየው እንዲህ ያ ነገር እኮ ክተቱ ይለናል፣ ይሄን ጨምሮ ይለናል። ያም ሰውዬ አንቺ ጋር እንትን እየመጣ በግራብ ታጅቦ የሚመጣው ባለሀብት ራሱ ከኪሱ አውጥቶ እንካስ ብሎ ሲሰጠው ያን የሰጠውን ላስቲክ ሂዱና ጨምሩ ብሎ የጨመረበት ጊዜ አለ ይሏታል። ትደነግጣለች። እስቲ ይህን ትምህርት አዳምጪ፣ እኛም እየሰማን የመጣ ነው ስም ይሏታል። እሺ ዋይፋይ ያላት ከፍታ ቻው ብላ ከሸኘቻቸው በኋላ ስትሰማ ወደ ምን ደረሰች ማለት ነው? ወደኛ። ከዛ ጸበል ውሰዱኝ ማለት ጀመረች። ደውላላት፣ ኧረ እኔ ይሄ ነገር የሆነ ነገር አለ መሰለኝ፣ ያው ሰውዬ እኮ እንደዚህ ጠምጥሞ ሲካድም አየሁት። ማ? ያ ባለሀብት መስሎ የሚመጣው ታጅቦ የሚመጣው ሰውዬ። ሱፍ ለብሶ እኮ ነው የሚመጣው ጠንቋይ ተብሎ፣ ሱፍ ለብሶ ሲገባ ነው እንደዛ ጠምጥሞ ምናምን፣ ሂጃብ ጀለቢ አድርጎ ጥፍር ቀለም ይቀባላሉ፣ ጆሮ ሎቲ ያደርጋላሉ። ባለ ሎቲው አዳልሞቴ ባለ ሎቲ የሚባለው ማለት ነው። እንደገና ደግሞ የሆነ ብቻ የሆነ የተለያየ አይነት ዛርን ያለበት ሰውየው፣ ቤቱ ሌላ እዚህ ሌላ ነው። እና ተናገረች እንዴት ሆነ እንዳየችው እና እንደዚህ ሆኜ ሆኖ በህልም ያየሁት ብላ ከአንድ ከሶስት ቀን በኋላ ስትነግራቸው በቃ ጸበል ሊል አንዷ አስፈቅዳ ጸበል ሲሄዱ ገና በሄደችበት ቀን እግዚአብሔር ሲያግዛት ቀዚስ ሴኖጋ ተረካለ። ማነህ ሲባል እኛ ሁለት ነን፣ የሆቴል ባለቤት ነን። ሁለቱም ስማቸውን ተናገሩ፣ የዚኛውም የዛኛውም፣ በግራም በቀኝም ያለው የትንሹም የትልቁም ሆቴል ማለት ነው። ከዛ በወቅቱ ጸበል በጅምላ ስለሚረጭና ከልብ ብለው ስላልሰሙ ቀሲስ የሚሆኑ ሌሎችም ካህናትም አሉ ስላልሰሙ በልግሪ ግንባ ለወጣት አስር ምናምን ብለውት በጅምላ እንትን ብለውታል፣ አስረውታል። እና በዚህ አጋጣሚ ቀሲስ ይህን ነገር እየሰሙ ከሆነ ምናልባት ልጅቷ ልካታለሁ፣ ትመጣለች። እሳቸውም ጋር በቀረጻ ፊት ለፊት ልታመሰግን ትፈልጋለች። እና ትልቅ ግልግል የተገለገለችው ተያዘላትና እቤቷ ምታ መስገድ ምናምን ስትጀምር እኔ ጋር ትደውላለች። መምህር እንደዚህ እኮ ተያዘልኝ ነው። አዎ በይ የሰዎቹን ስም ስልክ ቁጥራቸውን ስጭኝ አልኳት። ምክንያቱም አሁንም እንደሚመጡ ማሳያው የሆነ እንደሚደግሙባት ማሳያ ሆነ። ያየችው ህልም እንዲህ ነው ብዬ መናገር አልፈለግም። ህልሙ ግን ፍቹ ምንድን ነው? ድጋሚ ችግር ውስጥ ሊከቷት እንደሚፈልጉ ነው መናፍሶች የተናገሩት። ታስረዋል ግን አይለቋትም፣ ሰዎቹ አይለቋትም። ገንዘብ የጠማቸው አንዴ በንቅሳቷ፣ አንዴ በድዷ፣ በእንትኗ፣ በጥርሷ፣ በፈገግታዋ ምን ስታደርግ ነው የነበረችው? ስትሰራላቸው ነው የነበረችው። ስለዚህ በተቻለን መጠን እኛ ሰውየው ጋር ሄደን እንናገራለን። ሰውየው ጋር ሄደን ስንናገር ግን ታስረናል፣ ተይዘናል ብለን ነግረን ነው አሉ። አዎ። ከዛ ስልክ ቁጥራቸውንና የሆቴሉን ስም ነግራኝ ሄጄ አገኘኋቸው ሁለቱን በየተራ። ይህን ቪዲዮ አያችሁት? አዎ። ዝም ብላችሁ ስሙት፣ 10 ደቂቃ የሆቴሉን ባለቤት ጠርቼ እየተንቀጠቀጡ ሰሙት። ጉድ ነው፣ ተጋለጥን አሉ። አዎ ተጋለጣችሁ። ስለዚህ ከዚህ በኋላ ልጅቷን
ይሄ እናሳድሳለን የግደላት መንፈስ ምናምን ምናምን እናረጋለን ብትሉ በዩቲዩብ ላይ እናመለቀው አርፋችሁ ተቀመጡ። እሺ ንገረው ደውልለት። እንዴ ምን ብዬ ነው ደውልለት? ተይዘናል ተጋልጠናል سنፎካከር ነን እንተ ብለ ደውልለት አልኩት። ትልቅ ሰዎች ናቸው። ከዛ ናስቲ ወዳጄ ጎረቤቴ ተፎካካሪ ናስቲ አለው። ወዴት ነው የምመጣው ሲለው ግዜ ናኔ ሆቴልና ለምን ድረም የምመጣው ደግሞ ምን አባክል ታስነካይ ነው? ኦ ስራችን ተጋልጦብናል። አንተም ዲጂታል ላይ ስትደግም እኔም ዲጂታል ላይ ስደግም ጸበል ቦታ ላይ ስማችን ጠርቶ መንፈስ ጮዋል። መምህር ተስፋዬ እኛ ጋር ነው ያለው። ማን ነው መምህር ተስፋዬ? የመምህር ግን ማለት ሀ ወዲያው ድንግጥ ብሎ ወይ ጉድ ውርደት ሲንከወቆ በጓሮ መጣና ጓሮ ነው ያለው ታለ ደስ ይበለው ብለን ከጓሮ ሄድንለት። ምንድን ነው መምህር አለ። እንዲህ እንዲህ ነው ይኸው አዳምጥ ብዬ 10 ደቂቃ ደግሞ እንዲያዳምጥ አደረኩት። ከዛ በኋላ ምን ተፈጠረ? ሰላም የሆነ ነገር ልጅቷ ላይ ቀስ እያለ ያ የረገፈው ውበቷ በጣም ከስታ ነበረ፣ በጣም ታሳዝን ነበረ። እየተመለሰች መጣች። ለዚህ ሁሉ ነገር የዳረጋት ግን ካሼርነት ልትቀጠር ስትመጣ ከእኔ ጋር ካልተኛሽ ይሄን ቦታ አልሰጥሽም፣ ደሞዝሽም ደግሞ ይሄን ያክል ለማድረግልሽ ብሎ ዋሽቷት ቀምሷት ነው ቦታው ላይ ያስቀመጣት ሰውየው። ትዳር አለው ምን አለው ምን አለው። እና በዚህ አይነት መልኩ ነበረች ልጅ ወደ ቦታው ያስቀመጣት። እና የዝሙት መንፈሱን አስተላልፎባት ደግሞ የሚገርማችሁ ነገር የመጣችው እዛ ሆቴል የመጣችው እዛ ሰፈር ለመጀመሪያ ጊዜ መታ ሰፈሩ ልትቃኝ ስትመጣ ነው። ድሬዳዋ፣ ሐረር፣ ጅማ፣ ጅቡቲ ምናምን ምናምን ቦታ ብዙ ቦታዎች ላይ የተዘዋወረች ሰርታለች በብዙ አይነት ነገር። ግን አዲስ ሰፈር ስለመጣች ቀጥታ በባርሌዲነትና በተለያየ ነገር ከምትሰራ እስቲ ዝም ብዬ ሰፈሩን ለማወቅ ራሴን ሳላጋልጥ ልጀምር ብላ ነው። የትኛው ምን አይነት እንትን አለው የሚለውን ለማወቅ ብላ ነው። እና መታገና ቁጭ ስትል ነው ብሎ የጠራት ሰውየው። ሲጠራት ተነስታ ሄዳ አጠገብ ቁጭ አለች። አይዞሽ የዚህ ሆቴል ባለቤት ነኝ፣ ምን ፈልገሽ ነው? ጊዜ አይ ምንም ጀስት ምግብ ላዝ ነው ልጠጣ ልበላ ነው የመጣሁት አለች። ኦ ደስ ይላል። ምን እግር ጣል ሲያ ጊዜ እንትን እዚያ አካባቢ ስራ ልሰራ ነው የመጣሁት፣ ግን ጽሁፍ ሳላይ ነው የገባሁት። ነገሩ ማታ ማታ ባር ትሰራላችሁ መሰለኝ አለችው። ባር ሌዲ ነሽ አላት። እኔ የመጣሁት ካሽርነት ልሰራ ነው። አይ እንደዛ ከሆነ ችግር የለውም ብሎ ቀስ ብሎ ነው የገባባት ማለት ነው። እና በዚህ አይነት ሁኔታ ውስጥ ሆና ልጅቷ ወደ መስመር ገብታ ነው የሰውየውን የዝሙት መንፈስ ተቀብላ ዘማዊ ሆና የቀረችው እንጂ ትሰራ የነበረችው በዝሙት ህይወት ውስጥ አልነበረም። ጠንካራ ሆና በሌላ ነገር ውስጥ ነበር የምትሰራው ማለት ነው፣ ራሷን ጠብቃ። ግን አልቀረላትም። ከሰውየው የዝሙት መንፈስ በኋላ ቤቱ በሙሉ ያው የወጣቶችና የጎረምሶች መፈንጫ ነው የሆነው። በመተቱ ወይም ደግሞ በእድሏ ብቻ ሳይሆን የሰራው በገለዋም ጭምር ነው የሰራው ማለት ነው። ገለዋንም ጭምር ነው መንፈስ ያስገባባት። እና ይሄ ሁሉ ነገር ተጠረቃቅሞ ብቻ ልጅቷ ተርፋ ቀስ እያለች ወደ ህይወት እየተመለሰች መጣች። ሰዎቹን ማስጠንቀቂያ እዛው አርፈው ተቀመጡ። አሁን አበባ ነው የምትመስለው፣ በቃ ስታዩት የምትገርም ልጅ ነች። ጸበል እንድትከታተል ነግሪያት፣ አንድ አጋጣሚ ሆነው ከውጭ የመጣ ከስዊዘርላንድ የመጣ ወንድም የነበረ ስቀጥረው እሷ ከኔ ጋር ነበረች ማለት ሳወራው ማለት ነው። ይቅርታ ነገ እንገናኝ አይመቸኝም ስለው ጊዜ መምህርዬ ይቅርታ ቅር እንዳይልህ ከርቀት ግን እያየውህ ነው። ከሰው ጋር እንደውክ ይገባኛል። ከሰው ጋር ስትለኝ ትክክል ነህ፣ ግን እሷን ካሸኛት በኋላ እኔም ብታናግረኝ ደስ ይለኛል አለኝ። ውይ እያየኸኝ ነው እንደ ብዬ ዞር ስል አለኝ እንደዚህ ብሎ ስልክ ይዞ እንደዚህ ብሎ ለካ ካፌ ስገባ አይቶኝ ነው የደወለልኝ። እና ችግር የለውም ተቀላቀል አልኩት እና ቁጭ አለ። ያው ተመሳሳይ ነው ታሪካችን ብዙም። እሷ ኦልሬዲ የጨረስኩት ጉዳይ ነው እና ጨርሰናል። ከሆነ ቦታ እየመጣን ያለ ነው፣ ጸበል ቦታ ይዣት ሄጄ እየተመለስን ያለ ነው። ሰው ጊዜ ዞሮ ሁለት ጊዜ አያት። ቤተሰብ ነች እህት ናት አለኝ። አይደለችም ተማሪ ነች አልኩት። አስተዋውቀና አለኝ ደፈር ብሎ። አንዳንድ ጊዜ ቻንስ እድል የሚባል ነገር በሚባለው ነገር ባላምንም፣ ግን አጋጣሚን በመጠቀም የእግዚአብሔርን ፍቃድ መጠየቅም ጥሩ ነው ብዬ አስባለሁ። እና አስተዋውቀኝ አለኝ። ያው ተዋውቀው ችግር የለውም ብዬ አስተዋውቁት። ገና መምጣቴ ነው እንተዋወቅ፣ ሳምንቴ ነው ከመጣኝ ከውጭ ምናምን አላት። ያው እቺ ከውጭ የመጣሁት የምትባሏ ነገር ልብ ማሞቂያ ስለሆነች ልጅቷን ልቧን ለመስረቅ ነበር የሞከረው። ነገር ልጅቷ ሁሉ ነገር ያስጠላት ልጅ ነበረች። ይሄ ያለ አይደለ በቃ ወደ እንትን
ወደ ጨዋነት የምትመጣበት መስመር ስለሆነ አትጓጓም። ወንድን በደንብ ነው የምታውቀው። እና እሱ ደግሞ ጨዋ ቤተሰብ ውስጥ ኖራ ምናምን ምናምን መስሎታል። እና እሺ አለችን ተዋውቀው ስንል ቻው ብላን ስትሄድ ጊዜ ስልኳን ስጠኝ አለኝ በድፍረት። አይ ቆይ ተረጋጋ አልኩት። ታሪኳን ስነግረው ደነገጠ። ሙሉ በሙሉ አሁን የነገርኳችሁን ታሪክ ነገርኩት። በሀያ ደቂቃ ውስጥ አሳጠሬ የነገርኩት እንደዚህ ነው ህይወቷ የነበረው አለኝ። ለዚህ ነው ከውጭ እንደመጣሁ ስነግራት ምንም ያልመሰላት አለኝ። አንቺም ወጥመድ ብለሽ ነው ከውጭ ዲያስፖራ ላይ ምናምን ብለሽ ልትናገር ያሰበች ነው ብዬ ትንሽ አሳሳቅኩትና፣ አይ ግን የእውነት ልፈትሻት ነበረ ከውጭ መምጣት ስታቆኑ ጥንጥ ብላ ምናምን ከሆነ ልተዋት ነበር ያሰብኩት አለኝ። እሱ ነው እግዚአብሔር ነው የሚያውቀው። እሺ ብላ ብትል አትምር ምችን የመሰለች ቆንጆ። ግን ያም ሆነ ይህ ዞሮ ዞሮ ህይወቷ ይሄ ነው። ስሜቷን እረዳለሁ፣ ከፈለግካት እፈልጎሻላታለሁ፣ ችግር የለውም አልኩት። ከዛ ደወልኩላት። ይቅርታ በአንድ ጊዜ እንዴት እንደዚህ ታደርጋለህ እንዳትይኝ ፈልጎሻል አልኳት። አይ መምህር አሁን ለጊዜው እኔ ከራሴ ጋር ማውራት የምፈልገው አለች። እግዚአብሔር ይስጥሽ ላውድ አልኩት። እስኪ ድገሚ አልኳት። እየሰማ ደገመችው። ከእግዚአብሔር ጋር ለጊዜው መሆን የምፈልገው ይሁን፣ ችግር የለም የእኔ እህት፣ ከእግዚአብሔር ጋር መሆንሽን እወደዋለሁ፣ እኔም ደግሞ እሱን ነው የምፈልገው። በርቺ በቃ እግዚአብሔር ከአንቺ ጋር ይሆን አላት እና ስልኩን ዘጋ ነው። ከዛ ከአንድ ወር በኋላ ደውሎ ደህና ነች ልጅቷ አለኝ። እኔ እንጃ እስኪ ደውለ ጠይቃት አልኩት። ከዛ መምህር ተስፋዬ ነው ስልክሽን የሰጠኝ፣ እንዴት ነሽ ደህና ነሽ ያ ጊዜ እግዚአብሔር ይመስገን ደህና ነኝ። የት ነው ያለሽው? አካኮ አርሴማ። ምን እያረግሽ ነው? እየተጠመቅኩ። መቼም አርሴማ መጥቼ ወይ ቤተክርስቲያን መጥቼ ምን እያረግሽ ነው አይባልም። አይ ጸሎት ላይ ነሽ ወይስ አቋርጬሽ ነው ማለት ነው ምናምን እያሉ ተግባቡ። በዛው ነገሩ ቀስ እያለ እየተግባቡ ለካ እነሱ ሞቅ ያለ እንትን ውስጥ ገብተዋል። ልጅቷም ሲሪየስ የሆነ ላይፍ መያዝ ፈልጋ ነበር መሰለኝ። ያው ወደ መስመር ገብተው አሁን ጓደኛዋ ሆነዋል። ፍቅረኛም እጮኛም ለማለት ይከብዳል፣ ግን ጓደኛ ማቾች ናቸው። አብረው ናቸው ያሉት። ተማሪ ነው፣ ጥሩ ተማሪ ነው። ደፋር ቢሆንም ድፍረቱን አደንቅለታለሁ። ጥሩ ነው አንዳንዴ መድፈር፣ ግን መፍጠንና መድፈር ይለያያል። ፈጠን ፈጠን በምንልበት ሰዓት ለጽድቅ ቢሆን ለመጾም ለመጸለይ ለመስገድ ቢሆን ንስሐ ለመግባትና ቅዱስ ቁርባን ለመቀበል ቢሆን ጥሩ ነበር እና ልጅቷን ከያዘ በኋላ ቅዱስ ቁርባን መቀበል እፈልጋለሁ መስገድ እፈልጋለሁ ምናምን አለ። ለካ በስልክ እያበረታችሁ እንደዚህ ካልሆንክ የመምህር ተስፋዬ ተማሪዎች እንደዚህ ናቸው፣ አንተ እንደዚህ ካልሆንክ አላገባህም አልፈልግህም ስትለው፣ እኔ ብቻዬን እያለሁኝ ያልወሰንኩትን ውሳኔ ከእሷ ጋር ሲሆን መወሰን ጀመርኩ አለ። አያችሁ፣ አንዳንድ ጊዜ የሚያበረታ ይልክልናል። ጓደኛም አድርጎ ሲሰጠን እንድንበረታ ሊሆን ይችላል። ጓደኞቻችንም ከኛ ሲርቁ እንድንበረታ ሊሆን ይችላል። አንዳንድ እህቶቻችን ከባላችሁ ጋር ወይም ደግሞ ከፍቅረኛችሁ ጋር ስትጣሉ ያንን መጣላታችሁን እንደ አንድ አጋጣሚ ውሰዱት፣ እንደ ጥሩም አጋጣሚ ውሰዱት። ጥሩ አጋጣሚ ስል ምንድን ነው? አሁን ብቻዬን ነኝ፣ እተጋለሁ፣ እሰግዳለሁ፣ በዚህ ሰዓት ነኝ፣ በዚህ ውጭ በዚህ ግቢ የሚለኝ ሰው የለም፣ እግዚአብሔርን ብቻዬን ላገኘው ይገባል ብላችሁ ሚስቶች፣ በተለይ ብቻችሁ የምትሆኑ ከሆነ ወንድ ወደ እኔ ሲመጣ የሆኑ ብዙ ኮተቶች ስላሉት አሁን ባለኝ ጊዜ እግዚአብሔርን በደንብ ላምልከው ብላችሁ ቆራጥ መሆን አለባችሁ የሚል ሀሳብ አለኝ። እና እቺ ልጅ አሁን በጣም አሪፍ ስማርት የሆነች ልጅ ሆና የካፌ የዛ የሆቴሉ የሬስቶራንቱ አስተናጋጆች በሙሉ ጓደኞቿ ናቸው። ካገባሁኝም የዚዎች የእናንተ ናቸው እያለች ሰብሰብ ብለው ወደ ሰባት ሆነው መጥተው ቢሮ አብረን ድፎ ይዘው መጥተው አብረን በልተን ጠጥተናል። ጋብዘውኛል ቤት ውስጥ ማለት ነው። በትምህርት የተለውጠው እዛው እያስተናገዱ ሰውየውን እዛው ተቆጣጠሩት። በቃ ሁሉም እንደሚያዳምጡ የኔን ትምህርት ምናምን አወቀ። ጸጥ ምን ያርግ አይወጡም። እነሱም ደሞዛቸው አሪፍ ነው፣ ተመችቷቸዋል። ቲፑም ሰፈሩም አሪፍ ስለሆነ ጋሼ ደኖር ምን እያዳመጣችሁ ነው? መስተንግዶ ላይ እኮ ኢርፎን አድርጎ ማዳመጥ ክልክል ነው። እንኳን እናንተ ጥበቃው እንኳን ኢርፎን ማድረግ አይችልም ምናምን እያለ ሲናገር፣ ጋሼ ግድ የለትም በማዳመጣችን እርስዎም እኛም ነው የምንጠቀመው ሲላቸው ጊዜ ብለው ይገባሉ ሰውየው። እና ተነቃቅተዋል። ማባረርም አልፈል ካባረሩ ስማቸው ሊወጣባቸው ነው። ስለዚህ ጸጥ ማለት ያለባቸው ስቲል እስካሁን ድረስ አንድም ሰራተኛ አልወጣም። ሰውየውም እንዲች እንዲችም አላለም። ጸጥ ብሎ ነው ያለው። ያ ጠንቋይ ድራሹን የጠፋው መጥቶ አያውቅም። ከዛ በኋላ አሉ ሲናገሩ እና ጠንቋይ የምትቀልቡ ጠንቋይ የጠራችሁ ገበያ ቢዝነስ የምታሰሩ ሆቴል፣ ሬስቶራንት፣ ካፌ፣ ንግድ ቦታ፣ ቡቲክ ምናምን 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 ፋብሪካ ያላችሁ ሰዎች የግፍ ገንዘብና የኃጢአት የአመፃ ገንዘብ ነው የምትሰበስቡት። አስራት ብታወጡበት እንኳን አይበረታም። ምንም ነገር ለእናንተ አይጠቅማችሁም። ስለዚህ ወይ የስራችሁን ፊልድ ቀይሩ ወይ ደግሞ ያን የምትቀልቡትን ጠንቋይ አስወግዱ። እግዚአብሔር ይሆናችሁ። ያቺ አስተናጋጅ ሄዳ
ቡና እየተጠጣ ያለ ጎረቤቶቿ ጋር ባታወራ ስለ ቡናው አላልኳችሁም። ካፏ ያቺ ቃል ባትወጣ ኖሮ እንደው ሰውየው እንደው ጨምሩ ቢለን ነገር አሁን ሰለቼ ባትል ኖሮ ይሄ ሁሉ ገጠመኛ አይቀርብም ነበርና እያንዳንዷ ካፋችን የምትወጣው ቃል የሄዳ ምን እንደምታመጣ ስለማይታወቅ መርጠን እናውራ፣ ያወራነውን እንወቅ፣ እርግጠኛ ሆነን እናውራ የሚል ነው። እንደ ምክር አድርጌ የምነግራችሁ ምንድን ነው፣ ሆቴል ብቻ አይደለም በቤታችሁ ውስጥም ሆናችሁ እድላችሁ ሊወሰድ ሊሰለብ ይችላል። በቤታችሁ ውስጥ ሆናችሁ ማለት ነው። አሁን አዲስ የመጣ የኮምፒውተር ትምህርት አለ። ምንድን ነው ቤት ውስጥ ሆኖ ሶፍትዌር ዴቨሎፕ ማድረግ፣ በተለይ አሁን የመጣ ኮዲንግ ወይም ደግሞ ፕሮግራሚንግ የሚባሉ ስራዎች ቤት ቁጭ ብሎ የሚሰሩ የሚነግዱ ብዙ ወንድሞች እህቶች አሉ። እና ጎዝ ጥሩ ነው፣ አሪፍ ነው። ይህ አሰራር ሲስተሙ ቆንጆ ነው፣ ደስ ይለኛል። በተለይ ኮዲንግ እና ፕሮግራሚንግ ምርጥ ነው። ግን በዚህ አይነት ስራ ውስጥ ሆናችሁ ቤታችሁ በላፕቶፕ መስራታችሁን የቤት መቀመጣችሁን ብቻ አይደለም ማየት ያለባችሁ። በፈለግኩት ሰዓት እወጣለሁ፣ በፈለግኩት ሰዓት እገባለሁ ሳይሆን ማለት ለምንድን ነው ይህንን ሙያ ቤቴ እንድለምዱ ያደረገኝ፣ የቤቴ ሆኜ ምን እያረኩን ያለሁት ብላችሁ ቼክ አድርጉ። የአንዳንድ ሰዎች የቡዳ መንፈስ ይሄ አይነት ሙያ እንዲለምዱ አድርጎ ከቤት እንዳይወጡ አድርጎ አያገቡም፣ ፍቅረኛቸው ጋር ሄዱም፣ ወደ ውጭ ወጣ ብለው ፈታ ዘና ማይሉም፣ እዛቸው የተዘጋጀ የተጨለማ ክፍል ውስጥ ቁጭ ብለው የተበላሸ ማንነት ይኖራቸዋል። ማስተርቤሽን የሚለምዱት እዛው ነው። በቃ በጣም ብዙ ቆሻሻ የሆኑ ነገሮች ፖርኖ የሚባሉ ነገሮችን የሚለምዱት እዛው ነው። ላፕቶፓቸው አለማቸው ነው። በቃ የዓለምን ዓለምን የሚያዩት በላፕቶፕ መስኮት በኩል ነው ማለት ነው። እና እድል ወደ ሆቴል ስለወጣን ብቻ ያለ የሚወሰደው ፈገግታችንም፣ ጨዋታችን፣ ሁሉ ነገራችንም በላፕቶፕ በስልክ በተለያዩ ኮምፒውተሮቻችንም ሊሰረቅ ሊወሰድብን ይችላል። ጥንቃቄ ማድረግ ያለብን ምንድን ነው? በሁሉም ቦታ ሆነን እኛነታችን ይሰረቃል፣ ይወሰዳል። እና ይሄን እንዳነሳ ያስገድደኝ አንድ እናት ልጇ እየተንቀሳቀሸ ስታስቸግራት ጊዜ ደብተራ ጋር ትሄድና እንዲሁ አርፋ እንድትቀመጥ እባክህን ሲሉ ጊዜ ያንን ድግምት ይደገምና እግሯ ተሳስሮ ቤት ትቀመጣለች። ለምን? ሴትዮዋ ድንግልና እንዳይወሰድብኝ ለወግ ማድረግ እንድትበቃ እሷን የሚፈልጓት ሀብታም ሰዎች ስላሉ ሳትበላሽ ለማስረከብ በሚል ሰበብ ነው። በቅንነት ነው ስታስቡት። ግን ማን ጋር ሄዱት? ጠንቋይ ጋርና ሰይጣን ጋር ወይም ደግሞ ደብተራ ጋር ሄዱት። ከዛ ልጅቷ ከቤት አትወጣም አይደለም? ላፕቶፕ ግዙልኝ፣ እሺ፣ ኮምፒውተር እንትን አንድሮይድ ስልክ ግዙልኝ፣ ቆንጆ ስልክ ግዙልኝ፣ እሺ፣ ሁሉ ነገር ተሟላላት። ቤቱ ማለት በቃ ኤሌክትሮኒክስ ቤት ሆነ። ግን ከዛ በኋላ ልጅቷንስ እዛው አብራቸው ሆና የለችም፣ ወይም ደግሞ አብረው እያሉ ጠፍታለች፣ አብረው እያሉ አያገኟትም። አንቺ አትወጪም ከዛ ቤት ውስጥ? አይ እዚህ ነው መሆን የምፈልገው። በሯን ቁልፍ አድርጋ ግል ወሲብ ጀምራለች፣ ህይወቷ ተበላሽ፣ ፖርኖ ሴክስ ታያለች፣ ሌዝቢያን ሆነች። በቃ በጣም ብዙ ብሽሽት ያለ ማንነት ውስጥ ገባች። እና በሰፊው አቀርብላቸዋለሁ። አሁን እንደው ከዚህኛው ታሪክ ጋር ተመሳሳይነት ይኖረዋል ብዬ ነው። ወደ ህዝብ ስለወጣን አይደለም የምንለከፈው። ቡዳም ይበላል። እናት ራሷ ልጅ ላይ ቡዳ የምትሆንበት ጊዜ አለ። የምናመጣቸው ዘዴዎች ልጆቻችን መልሶ ከቴክኖሎጂ ጋር የሚያስበላን ጊዜ አለ። እና ሁሉም ቦታ ላይ በመጠኑና በልኩ ካልሄድንበት አስቸጋሪ ነው ለማለት ነው። ይህንን ታሪክ በገጠመኙ በሰፊው አመጣላችኋለሁ እግዚአብሔር ከፈቀደ። እንግዲህ ገጠመኙ ሲሰሙት ቤተሰብ ፈቃደኛ ከሆኑ ልጅቷ የት ደረጃ እንደደረሰች በነገራችን ላይ ጸሎት አድርጉላት። በጣም ከባድ ህመም ውስጥ ነች ያለች ይቺው ልጅ፣ አሁን ያልኳችሁ ልጅ እና ከባድ ችግር ውስጥ ነች። ሌዝቢያን መሆኗ ብቻ አይደለም ከዛ ህይወት ብቻ ይሄ ነው ብዬ መናገር ይከብደኛል። ግን ጸሎት አድርጉላት፣ ሁላችሁም ጸሎት አድርጉላት። ማን ብላችሁ ጸሎት ታደርጋላችሁ? ክርስትና ስሟን ረስቼዋለሁ። ስሟን ከተናገርኩ ደግሞ ጥሩ አይደለም። ኤኒዌይስ በቃ ብቻ ችግር የለውም። ገጠመኙን ሳቀርበው ሙሉ አድርጌ አቀርባትና የዛን ጊዜ ሁላችንም በጸሎት እናስባታለን። ከባድ ሪስክ እንትን ውስጥ ነው ያለችው፣ ኮማ ውስጥ ነው ያለችው። እና መልሳ እናት ልጇን አብራት እያለች ልጄን ስጡኝ ብላ የምታለቅስ እናት ሆናለች አሁን። ልጄን መልሱልኝ ባካችሁ፣ ልጄን እኔው ጋር ነች ግን የለችም የምትል እናት ነች። የተንቀጥቅጣ እያለቀሰች። አንዳንዱ ደግሞ ሄዶ ጠፍቶ ይቀራል። አንዳንዱ ደግሞ ቤት ውስጥ ሆኖ ይጠፋ፣ ቤት ሆኖ ይጠፋል። ይሄ ማለት እንደማይ እንዴትኛው አይነት አገልጋይ መሰላችሁ? እዛው እያገለገለ ቤተ ክርስቲያን ውስጥ ሰንበት ተማሪ ሆኖ ከበሮ እየደበደበ ጠፍቷል። ስነ ጽሑፍ እያነበበ ጠፍቷል። እየቀደሰ የጠፋ፣ እያስተማረ እየሰበከ የጠፋ። በምን ምክንያት ሲባል ንስሐ ባለመግባት፣ ቅዱስ ቁርባን ባለመቀበል፣ ወይም ደግሞ ስርዓት ያለው ክርስትና ህይወት ባለመኖር እዛው ሆነን ጠፍተናል። እቤቱ ውስጥን ያለ ነው ግን የለንም። ከወንጌሉም ከምግባሩም ርቀናል ማለት ነው። ስለዚህ ከዚህ አድነን እግዚአብሔር። አንደኛቸውን የጠፉ ሰዎች እንደ ጠፋው ልጅ ወደ አባቴ ቤት መቼ ለመመለሰው ሲሉ ያምርባቸዋል። እኛ ግን ውስጥ ሆነን እንዴት ነው ንስሐ የምገባው? እንዴት ነው
እዛው ሆነን ካህናት ፊት ለፊት ያያየናቸው ንሳይ መግባት ፍላጎት የለንም። በጣም እኮ የሚገርም ነው ያገልጋዮች ጸባይና በቤታችን ተገኝተን ከመጥፋት ያድነን ይላለው። ሰላሙ ነው።
ብረሪ ነፍሴ ሆይ ለጽድቅሽ ብረሪ በሰማዩ መንገድ ጸባይሽን ግሪ።